ሰላም ጤና ይስጥልኝ ውድ ጤና አዳም ተመልካቾቻችን በላይ ባይ ሳሴ ነኝ። ዛሬ በርግዝና ወቅት በጤና ባለሙያዎች ስለሚደረጉ የርግዝና ክትትል የተወሰኑ መልእክቶችን እናቀብላቸዋለን። እርግዝና በሴት ልጅ ህይወት ውስጥ እጅግ ወሳኝ ከሆኑ ጊዜያት መሃል አንዱ ነው። የቅድመ ወሊድ የርግዝና ክትትል ጽንስ ከተፈጠረ ጀምሮ ህፃኑ እስኪወለድ ድረስ ያለውን ጊዜ ይሸፍናል። አንዲት ሴት ነፍሰ ጡር መሆኗ ካወቀችበት ጊዜ ጀምሮ በባለሙያ የታገዘ ክትትል እንድትጀምር ይመከራል። ይህን ክትትል ለመጀመር ምቹ ጊዜ የሚባለው የመጨረሻ ዙር የወር አበባ ካዩበት የመጀመሪያው ቀን በኋላ ቢበዛ እስከ 12ኛው ሳምንት ድረስ ባለው ጊዜ ነው። በጤና ተቋም የቅድመ ወሊድ እርግዝና ክትትል የሚደረግላት እናት ስለ ጤናማ የእርግዝና ባህሪያት፣ በእርግዝና ወቅት አልያም በወሊድ ጊዜ ሊያጋጥም ስለሚችል አደገኛ ምልክቶች፣ ለእርሷም ሆነ ለጽንሱ ጤና የሚያስፈልጉ ንጥረ ነገሮችን፣ የደም ግፊት ክትትልና ሕክምና፣ እንዲሁም የቴታነስ መከላከያ ክትባት፣ የኤችአይቪ ምርመራና የቫይረስ ውድ ለተገኘባቸው ከእናት ወደ ልጅ እንዳይተላለፍ ሕክምና፣ ማህበራዊ አካላዊና ስነ ልቦናዊ ድጋፍን ከሰለጠነ የጤና ባለሙያዎች ታገኛለች። ከነዚህ በተጨማሪ የቅድመ ወሊድ እርግዝና ክትትል ማድረግ ለእናቲቱም ሆነ ለጽንሱ ከሚያበረክተው በርካታ የጤና ጥቅሞች አሉት። ለአብነት ለመጥቀስም ያህል የእናቲቱን እና የጽንሱን ጤንነት ለመገምገምና ለመከታተል፣ በእርግዝና ወቅት ሊከሰት የሚችል አላስፈላጊ የጤና እክሎችን በጊዜ ለመለየትና ለማስተካከል፣ በእርግዝና ወቅት ሊከሰቱ ከሚችሉ የተወሳሰቡ የጤና እክሎች መሃል ከፍ ያለ የደም መጠን፣ በእርግዝና ወቅት ሊከሰት የሚችል የስኳር በሽታ፣ የተለያዩ ኢንፌክሽኖች፣ ከጊዜ በፊት ልጅ መውለድ፣ ጭንቀት፣ የጽንስ መጨንገፍ ይጠቀሳሉ። የእናትንና የህፃናትን ሞት ለመከላከል፣ የእናትንና የጽንሱን የጤና ለማጎልበት፣ የባል የሚስትና የልጅ ግንኙነትን ለማጠንከር፣ እንዲሁም ያልተፈለገ እርግዝናን ለመከላከልና ድህረ ወሊድ ሊከሰቱ የሚችሉ አላስፈላጊ የጤና እክሎችን በጊዜ ለመለየትና ለመከላከል ይረዳናል። በአጠቃላይ የእርግዝና ክትትል ቅድመ ወሊድ፣ በወሊድ ወቅትና ከወሊድ በኋላ ሊያጋጥሙ ከሚችሉ የተወሳሰቡ የጤና እክሎች የሚጠበቁበትና ያልተፈለጉ ጉዳቶች ቢከሰቱ እንኳን እናቲቱንም ሆነ ህፃኑን ለመንከባከብ የሚረዱ ፍቱን መላ ነው። ሁሉም ነፍሰ ጡር እናቶች በእርግዝና ወቅት ቢያንስ ከአራት እስከ ስምንት ጊዜ በሰለጠነ ባለሙያ የእርግዝና ክትትል ማድረግ ይኖርባቸዋል። ከቅድመ ወሊድ እርግዝና ክትትል በተጨማሪ ነፍሰ ጡር እናቶች በእርግዝናቸው ጊዜ የሚከተሉትን የጤናማ የእርግዝና ወቅት ተግባራትን መፈጸም ደህንነቱ የተረጋገጠ ጤናማ ህፃን ለመውለድ ይረዳል። የተመጣጠነ ምግብ መመገብ፣ ማንኛውም ሴት በእርግዝና ወቅት ቀድሞ ከምትመገበው ተጨማሪ ምግብ መውሰድ ይኖርባታል። በህክምና ባለሙያ የሚታዘዙ ንጥረ ነገሮችን እንደ አይረን፣ ፎሌት፣ ካልሽየም እንዲሁም ኦሜጋ 3 በአግባቡ መውሰድ ያስፈልጋል። ያልበሰሉና የተበላሹ ምግቦችን አለመመገብ፣ መለስተኛ አካላዊ እንቅስቃሴዎችን በእግር መንሸራሸር፣ ዋና መዋኘት ማዘውተር በእርግዝና ወቅት ከሚከሰት የስኳር በሽታ ከመታደጉን ባሻገር ክብደትን ለማስተካከል ይረዳል። በቂ ውሃ መጠጣት፣ አንዲት ነፍሰ ጡር ሴት በቀን ቢያንስ 10 ብርጭቆ ውሃ መጠጣት ይኖርባታል። ይህም ድርቀትን በመከላከል የምግብ መፈጨትንና የደም ዝውውርን ያሳልጣል። በቂ እንቅልፍ ማግኘት ያስፈልጋል። ነፍሰ ጡር ሴቶችን በጎን በኩል በቂ ረፍት ማድረጋቸው ደም በቀላሉ ወደ ጽንሱ እንዲደርስ በማድረግ አስፈላጊ ድካምን ያስወግዳል። ክቡራን የጤና አዳም ተመልካቾቻችን በእርግዝና ወቅት አቅራቢያ ወደሚገኝ የህክምና ማዕከላት በማምራት በሰለጠነ ባለሙያ የቅድመ ወሊድ የእርግዝና ክትትል ያድርጉ። በባለሙያ የተደገፈና በአግባቡ የተከታተሉት የእርግዝና ክትትል በእርግዝና ወቅት፣ በወሊድ ወቅት እንዲሁም ድህረ ወሊድ ሊከሰቱ ከሚችሉ የጤና እክሎች ይታደጋል።